ፋኖ ኃይል ከአገዛዙ ጋር እያደረገ ባለው ሰሞነኛ ፍልሚያ አስደናቂ ጀብዶች መስራታቸው ተናግረዋል ጀግኖች ፋኖዎች በአንድነት በመሆን የጋራ ጠላታቸው የሆነው የብርሃኑ ድላ ጦርን ተቀናጅተው እያናገሩት ነው ከሰሞኑ በተሰሩ ኦፕሬሽኖች በአገዛዙ ኃይል ላይ ሙትና ቁስለኛ ትርግ በጎንደር አርማጮ ላይ ጓንጎንዝ ላይ የአገዛዙ ኦራል ከነ ወታደሮቹ መጋየቱም ታውቋል እንዲ እንዳለ ደግሞ በጎጃም ሰላሳ ሺህ አዲስ የብልጽግና ወታደርና ሶስት ጄኔራሎች መሰማራታቸው ተገልጸዋል መረጃውን ይዘነዋል ከሰሞኑ ሰሩት የአማራ ፋኖ በጎጃ እያካሄደ ባለው ኦፕሬሽን ሽንፈት ያጋጠመው ስርአታዊ ዘረፋ እያካሄደ መሆኑን መራይ ከተማ የሚገኙ ነዋሪዎችም አረጋግጠዋል በሌላ በኩል ለስድስት ወራት በአገዛዙ ታፍነው ደብዛቸው ጠፍቶ የነበረው የአማራ ክልል ምክር ቤት አባሉ መለቀቃቸውም ተሰምተዋል ጤና ስጥልን ክቡራን የቻናላችን ቤተሰቦች ያላቸው በት ያለም ዳርቻ ሰላምታችን ድረስ እያለና ሁለሰዓቱ መደመጥ ያለባቸውን አጭርና ወቅታዊ መረጃዎችን ይዘን ቀርበናል እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኖ ደር አርማጭ ሆ ጓንግ ወንዝ ላይ ያገዛዙ ኦራል ከነ ወታደሮቹ ጋይቷል ዛሬ ጓንጉ ተብሎ በሚጠራው አካባቢ የአማራ ፋኖ ጎንደር እዝ በወሰደው የደፈጣ ጥቃት ያገዛዙ ኦራል እስከ ጫናቸው ወታደሮች ክፉኛ ኪሳራ ደርሶበታል ይበንድ እንዳለም በጎጃም 30 ሺህ አዲስ የብልጽግና ወታደርና ሶስት ጄኔራሎች መሰማራታቸው ተገልጿዋል በጎጃም ምድር የትራንስፖርት እገዳ የተደረገው ያገዛዙ ጦር በውጊያ ወቅት ንጹሀንን ተገና አድርጎ ስለሚዋጋ ያንን ለመከላከል ነው ሲል የአማራ ፋኖ በጎጃም መከተል ሰብሳቢ የፖለቲካ ዘርፍ ኃላፊ ፋኗ አስረስ ማረት ተናግረዋል የአማራ ፋኖ በጎጃም ከቀናት በፊት ያወጀውን ልዩ ዘመቻ ተከትሎ በበርካታ አካባቢዎች ውጊያዎች እያካሄዱ መሆኑን ፋኗ አስረስ ገልጿዋል ከተሞችን ኢላማ ያደረገ ልዩ ዘመቻ እየተደረገ መሆኑን ያነሳው ፋኖ አስረስ ይህም በአርዳር ከተማን ጨምሮ በሌሎች ከተሞቹ እየተፈጸመ ነው ብለዋል ያአገዛዙ ኃይል ደግሞ ንጽዋንን ኢላማ ያደረገ ጥቃቱን የቀጥለ ሲሆን የአእምሮ ህመምተኞችን ጨምሮ ግድያውን መቀጥሉን አስታውቋል አፈንግጠ የነበሩ ያገዛዙ የፋኖ አመራሮችን በማጥፋት ትግሉን አኮላሻለው በሚል ቢንቀሳቀስም ሊሳካ አልቻለም። ያለው አርበኛ ስረስ አርበኛ ዘመንን አርበኛ ስረስ ወይም ዋርካው በማጥፋት የሚቆም ትግል የለም ብለዋል እንዲሁም በጎጃም ቀጠና 30 ሺህ አዲስ እግረኛ ወታደሮችና ጦሩን የሚመሩ ሶስት ጄኔራሎች መመደባቸውንም አረጋግጠናል ሲል ገልጸዋል እንዳለ በጎጃም የቀጠለው ተጋርሎ የሁለተኛ ክፍለ ጦር አካል የሆነው ጀግናው ደጋዳሞት ብርጌድ ለሁለት ቀናት ከፈረስ ቤት ወጥቶ ወደ ጉድባ ሰቀላ ሲያቀና የነበረውን ያገዛዙን ኃይል ደፈር ላይ በመክበር ውጊያ ሲጀምር ፈርጥጦ ፈረስ ቤት በመግባት እንደተለመደው እንደ ፍልፈል አፈር ውስጥ በመግባት ከሞት የተረፈው ነገ ባይቀርለትም ዛሬ መትረፍ ችሏል የአንደኛ ክፍለ ጦር ባህርዳር ብርጌድ ባህር ከተማ ላይ በርከት ያሉ የስርዓቱ ሁለት እግር አሳማዎችን በቦምብ አጋይተዋል ባህር ዳር ብርጌድ ወደ ጭስ አባይ ሲሄድ የነበረውን የብርሃል ጁላን ሰራዊት ስልታዊ ቦምብ በመጥመድ እና በዲሽቃ እያረሰ ከ43 በላይ ያገዛዙን ኃይል ከሰውነት ወደ አፈርነት ቀይሮታል የአንደኛ ክፍለ ጦር ኮሎኔል ታደሰ ሙልነ ብርጌድ ጌዮንሽ አለቃ የአገዛዙ ኃይል ከዱር ቤቴ ወደ ቢኮሎ ለስምንት ባደረጉት የትንቅንቅ ውጊያ ያገዛዙን የጥይት መርስ በመጋት በጥይት መርፌ አ ተላክመውታል የአምስተኛ ክፍለ ጦር አካል የሆነው የቋሪት ጀግናው ገረመው ወንዳወቅ ብርጌድ ከአራት ቀን ውጊያ በኋላ ለኦፕሬሽን እንዲያመች በመልቀቅ ቋሪት እንዲገባ ተደርጎ የነበረው የአዊ ሰራዊት ኦፕሬሽን እንደሚሰራበት አውቁ ሙሉ ከተማ በመልቀቅ ወደ አዳማ ተራራ ነፍሱ ሊያተርፍ ብሄደም ቋሪቴው አዳማ ተራራ ላይ የብርድ ቆፈን ይዘው ሲቀጠቅጠው ውለዋል በዚህ ሁለት ከፍተኛ አመራሮችን ጨምሮ በርካቶች የጥይት ራት ሆነዋል የዘጠነኛ ሳሙኤል አወቅ ክፍለ ጦር አካል የሆነው አንበሳው መዝገቡ ጮቄ ብርጌድ አምስት ድሽቃና ለቁጥር የሚያዳግት መትረጊስ ስናይፐር እና ክላሽ ይዞ ወደ ሰዴ ሲሄድ የነበረው የአገዛዙ ኃይል ጥጃ ወንዝና ከርኒዋሪ ላይ ሲለበለበው ውላል በመሆኑን ሽንፈትን የተከናነበው የብርሃኑ ጅላ ሰራዊት ከሰሞኑ የአማራ ፋኖ ጎጃም እያካሄደ ባለው ኦፕሬሽን ሽንፈት ያጋጠመው ስርአታዊ ዘርፍ እያካሄደ መሆኑ መራዊ ከተማ የሚገኙ ነዋሪዎችም አረጋግጠዋል የመራይ ከተማ ነዋሪዎች በንግድ ስራ እየተንቀሳቀሱ ያሉ ነዋሪዎች ፋኖን ትደግፋላችሁ በማለት ከመኖሪያ ቤታቸው ከስራ ቦታቸው በቁጥር ከ65 በላይ ሰዎችን በመከላከያ ሰራዊት አባላት በማፈን ከ200 ብር እስከ 500 ብር ድረስ እየተቀበሉ ከደበደባቸው በኋላም የከፈሉትን እየለቀቁ ያልከፈሉትን ደግሞ በዱላና ና በተለያየ ነገር እያሰቃያቸው መሆኑን ምንጮች ጠቁመዋል እንደ ምንጮች አገላለጽ ከሆነ ያልከፈሉ ሰዎች ያሉበት እስር ቤት የጩወ ድምጽ በከፍተኛ ሁኔታ እንደሚሰማም ገልጸዋል እንደሚታወቀው በምራይ ከተማ ከዚህ በፊት አገዛዙ ሰራዊት ከ150 በላይ አን ሰዎች መግደላቸው የሚታወስ ነው ወደ ሌላ መረጃችን ስናቀና ደግሞ ለስድስት ወራት በአገዛዙ ታፍነው ደብዛቸው ጠፍቶ የነበረው የአማራ ክልል ምክር ቤት አባሉ መለቀቃቸው ተሰምተዋል ከስድስት ወራት በፊት በ ያልተቀዛዙ የጸጥታ ሰዎች ታፍነው የተወሰዱት የአማራ ክልል ምክር ቤት አባሉ አብቶ ሀብታሙ በላይነ ትናንት ማክሰኞ ነሀሴ ሰባት መለቀቃቸውን ቤተሰቦቻቸው ተናግረዋል አቶ ሀብታሙ የአማራ ክልል ምክር ቤትን የተቀላቀሉት በምዕራብ ጎጃም ዞን ከምትገኘው ቋሪት ወረዳ ተመርጠው ነው በሰኔ 2013 ዓ ም በተካሄደው ምርጫ እንደርሳቸው ሁሉ የአማራ ብሔራዊ ንቅናቄ የወከሉ ሌሎች ሁለት ተወዳዳሪዎች ከቋሪት የምርጫ ክልል ተመርጠው የምክር ቤቱ አባል ሆነዋል አሁን በስር ላይ የሚገኙት የቀድሞው የአብን አመራር አቶ ክርስቲያን ታደለ ለዘብ ተወካዮች ምክር ቤት የተመረጡ ሲመጡ ከቋሪት የምርጫ ክልል ነበር የአብድ የማዕከላዊ ኮሚቴ አባል የነበሩት አቶ ሀብታሙ በአገዛዝ ሰዎች ታፍነው ደብዛቸው የጠፋው ከካቴት 22 2016 ጀምሮ እንደሆነ ይታወቃል በለቱ በአዲስ አበባ ከተማ አራት ኪሎ አካባቢ ሰው ላገኝ ብሎ ከቤት እንደወጣ አልተመለሰም የሚሉት ምንጮች ከዚያን ጊዜ አንስቶ ለስድስት ወራት ያክል አቶ ሀብታሙ ያሉበት ሳይታወቅ መቆየቱን አስረድተዋል ብሔራዊ የሰብዊ መብቶች ተቋም ኢሰመኮ ባለፈው ግንቦት ወር መጨረሻ በወጣው አንድ መግለጫ አቶ ሀብታሙ ከካቴት ወር መጨረሻ ጀምሮ የት እንዳሉ እንደማይታወቅ በተመሳሳይ አስታውቆ ነበር ኢሰመኮ የግለሰቡን ጉዳይ ያካተተው በግጭት አውድ ውስጥ ውጭ የሚፈጸሙ የሰብዊ መብቶች ጥሰቶችን በዘረዘረበት መግለጫ ነው አቶ ሀብታሙ ከአዲስ አበባ አራት ኪሎ አካባቢ ማንነታቸው ባልታወቁ ሰዎች ታፍነው የተወሰዱ መሆኑን ኢሰመኩ በዚህ መግለጫ አመላክቷል ከአማራ ክልል ምክር ቤት ተመርጠው የፌዴሬሽን ምክር ቤት አባል ጭምር የሆኑት የአቶ ሀብታሙ ጉዳይ ባለፈው ሰኔ መጨረሻ በተካሄደው የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይም ተነስቶ ነበር በዚሁ ስብሰባ ላይ እንደ አቶ ሀብታሙ ሁሉ የአብን የምክር ቤት ተመራጭ የሆኑት አቶ አበባው ደሳለው ጉዳዩን በጥያቄ መልክ ለአብይ አህመድ አቅርበዋል ይሁን እንጂ የአፋኙ ስርዓት መሬት ለዚህ ጥያቄ መልስ ሳይሰጡ አልፈዋል አቶ ሀብታሙ እስካሁን የት እንደቆዩና የነበሩበትን ሁኔታ በተመለከተ በዚህ ጊዜ መናገር እንደማይፈልጉ ቤተሰቦቻቸው ጨምረው ገልጸዋል ከባህር ማዶ ዳገኘናቸው መረጃችን ስናቀና ኤርዶሃን የፍልስጤማውያንን ሰቆቃ የሚያባብስ የምዕራብያን ድጋፍ ተቀባይነት የለውም ማሉ የፍልስጤሞ ፕሬዚዳንት መሐመድ አባስ በአንካራ ከቱርክ ፕሬዚዳንት ኤርዶጋን ጋር ተወያይተዋል አባስ በዛሬ ሁለት በቱርክ ፓርላማ በመገኘት በፍልስጤሞ ወቅታዊ ሁኔታ ገለጻ ያደርጋሉ የፍልስጤማ ፕሬዚዳንት ፕሬዝዳንት መሐመድ አባስ በአንካራ ከቱርክ ፕሬዝዳንት ኤርዶጋን ጋር ተወያይተዋል በዝግ የተካሄደው ምክክር እስራኤል በፊልስጢማያን ላይ እየፈጸመች ባለው ጭፍጨፋና ዘላቂ የቱርክስ አቁም ስምምነት ለመድረስ በሚያስችሉ ጉዳዮች ላይ ያተኮረ ነበር ብለዋል የፕሬዝዳንት ኤርዶጋን ጽፈት ቤት እስራኤል በአማስ የጥቅምት ሰባት ጥቃት ተከትሎ በጋዛ የምትፈጽመውን ጥቃት አጥብቀው የሚቃወሙት ኤርዶሃን ጠቅላይ ሚኒስተር ቤንያሚን ነታያን አሁን ከአዶልፍ ሂትለር ጋር እስከ ማመሳሰል መድረሳቸው ይታወሳል አሜሪካና የአውሮፓ ህብረት በሽብርተኛ ድርጅትነት የመዘገቡት ሀማስ የነጻነት ታጋይ በማለት ማወደሳቸው ማይዘነጋው ምዕራባያን ሀገራት በእስራኤል ላይ ጫና ፈጥረው ጦርነቱን ከማስቆም ይልቅ ድጋፋቸውን መቀጠላቸውን ሲኮንኑ የቆዩት ፕሬዚዳንት ኤርዶሃን ከመሐመድ አባስ ጋር ሲወያዩ አርባሽ የሚጠጉ ፊልስጥማን ህይወት አልፎ ዝምታን መርጠዋል ያሏቸውን ምዕራባያንን ኮንነዋል እስራኤል ንጽንን መጨፍጨፋን ቀጥላለች ትምህርት ቤቶች ሆስፒታሎች ና የስደተኛ መጠለያዎችም እያፈራረሰች ነው ፊልስጥማውያን ና ርዛት መጋለጣቸው በቀጠለበት ሁኔታ አንዳንድ ምዕራባያን ሀገራት ዝምታን መምረጣቸው ተቀባይነት የለውም ሲሉም ተደምጠዋል ፕሬዚዳንቱ ሁሉም የንጽን ሞት ሰላምና መፈናቀል የሚያሳስባቸው ሀገራት በተለይም የእስልምናው አለም በጋዛ በአስቸኳይ የተኩስ አቁም ስምምነት እንዲደረስ ጥረታቸውን ማሳደግ እንዳለባቸው አሳስበዋል የፍልስጤም አስተዳደር ፕሬዚዳንቱ መሐመድ አባስ በአንካራ ከፕሬዚዳንት ኤርዶጋን ጋር የመኮሩት በሞስኮ ጋር ከተነጋገሩ ከአንድ ቀን በኋላ ነው አባስ በዛሬ ሁለትም በቱርክ ፓርላማ ተገንተው በፊልስጤን ወቅታዊ ጉዳይ ማብራሪያ እንደሚሰጡ የቱርክ መገናኛ ብዙሀን ዘግበዋል ከጎረቤት ሀገር ደግሞ 16 ወራት ያስቆጠረው የሱዳን ጦርነት ለማስቆም ያለመንግግር በጄኔዋ ተጀምረዋል የፈጥኖ ደራሽ ኃይሉ ተወካዩን ቢልከም የሱዳን ጦር ባለመሳተፍ ፊት ለፊት ድርድር መጀመር አልቻሉም አሜሪካ ና ሳውዲ ባዘጋጁት የጄኔቫው የሰላም መድረግ ኤምሬትስ ና ግብጽ እየተሳተፉ ነው በአሜሪካ ሳውዲ መሪነት እየተካሄደ ባለው መድረግ ግን ዋነኛ ተፈላሚዎቹ አልተገናኙም የፈጥኖ ድራሽ ኃይሉ ተወካዩን ወደ ጄኔቫ ቢልክም በጀነራል አብዱል ፈታ አልቡራሃን የሚመራው የሱዳን ጦር ግን በድርድሩ አልሳተፍም ብለዋል በዚህ ምክንያት ሁለቱ ተፋላሚ ኃይሎች ፊት ለፊት ለማገናኘት የተያዘ ውቅድ ሳይሳካ መቅረቱን በሱዳን የአሜሪካ ልዩ መልእክተኛ ቶም ተናግረዋል የሱዳን ጦር ተወካዩን አለመላኩ 16 ወራት ያስቆጠ የሚቆጠሩ ሚሊዮኖች ያፈናቀለውን ጦርነት በድርድር ለማስቆም የሚደረገው ጥረት ተስፋ ሰጭ እንዳይሆን አድርጎታል ትናንት በጄኔቫ የተጀመረው የሰላም መድረክ ላይ የመንግስታቱ ድርጅት የአፍሪካ ህብረት የምስራቅ አፍሪካ በይነ መንግስታት የአረብ ኤሚሬትስ ና ግብጽ ተወካዮች እየተሳተፉ ነው ተቋማትና ሀገራቱ በሱዳን ግጭት ቆመው የሰብዊ ድጋፎች የሚደርሱበትን ሁኔታ የሚያመላክት ፍኖተ ካርታ እንደሚያዘጋጁ ሬተርስ ዘግበዋል ሱዳን ለሶስት አስርት አመታት የመሩትን ኦማር ሀሰን አልበሽር በሀይል ከስልጣናቸው ለማንሳት የተባበሩት ጄኔራል አብዱልፈታ አልቡራን ና ጄኔራል መሀመድ ሀምዳን ዳጋ ባለፈው አመት ሚያዚያ ወር ጦር ተማዘዋል ከ ሚሊዮን በላይ ሰዎችን ያፈናቀለው ጦርነት ለማስቆም የተደረጉ ጥረቶች እንብዛም ለውጥ ሳያመጡ ጦርነቱ አሁንም ድረስ ቀጥሏል የሱዳን ጦር የፈጥኖ ድራሽ ኃይል ከተቆጣጠራቸው ከተሞች ሳይወጣና በንጹሀን ላይ የሚፈጽመውን ጥቃት እስካላቆመ ድረስ ለድርድር አልቀመጥም የሚል መግለጫ ወጥተዋል ሜቲ የሚመሩት ፈጥኖ ድራሽ ኃይል በበኩሉ በሱዳን ጦር የሚቀርቡበትን የዘረፋና ንጹሀንን የማጥቃት ክሶች ውድቅ በማድረግ ለሰላም ንግግር ዝግጁ መሆኑን ገልጸዋል የሱዳን ጦር ትናንት በጄኔዋ በተጀመረው የሰላም ንግግር ላይ ያልተሳተፈው በአሜሪካና ሳውዲ አደራዳሪነት ከዚህ ቀደም የተደረሰው ስምምነት ተፈጻሚ ባለመሆኑ ነው ብለዋል ስምምነቱ ሁለቱ ተፋላሚ ወገኖች ተዋጊዎቻቸውን ንጹሀን ከሚገኙባቸው አካባቢዎች እንዲያስወጡ ያዛሉ ይሁን እንጂ የሱዳን ጦርም ሆነ ፈጥኖ ደራሽ ኃይሉ ስምምነቱን አለማክበራቸውን አደራዳሪዎቹ ይናገራሉ የሱዳን ጀኔራሎች የእርስ በርስ ጦርነት ከግማሽ በላይ ህዝቧ 25 ሚሊዮን የምግብ ድጋፍ የሚሻባትን ሀገር ሰቆቃ ማባባሱን ተያይዞታል የተወደዳችሁ ና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ ጥንክሮች እነዚህ ናቸው ቻናሉን ሰብስክራይብ ቪዲዮቻችን ላይክ ሸር በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን